زدودا واغي في رمكو نو عمان يالبين انزو زنياش نقريا تريزش انا تريزش عمان الجيبو سباي شرقا اندمين ሂፕስተሮች አታቁሙ ጋይስ አታቁሙ ጎጎ ጋይስ እናም እየመሸብን ነው እነዚህ ወጣቶች 12 ሰዓት አንተኙ ጋይስ ዋጌዚረምኩ አመል ያለብኝ እኔ ዙዘኛች ነግሪያ ጨርዝሽ ጨርዝሽ ቢኒ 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 ይላል። ቢኒ ስድስተኛው ነው፣ አሁን ስድስተኛው ነው። ቢኒ ቢኒ ከታች ያዙልኝ። አመልሽ ግቡ ሰባይ ሸረጋ እንደምን አረጎ እንዴት ይተዋ የኋላ ሸቱ ጋይስ 700,000 እየደረስ ነው። 700,000 ኮይን ማለት በጣም ብዙ ኮይን ነው። እንደው ለዚህ ለተማማችሁ ጀምሮ እስከ አንበሳ ለሰጣችሁ በጣም እናመሰግናለን። ገና ነው ጉዳዩ። እዚህ የተሰለፉት በማድረጋችሁ እዚህ ውስጥ ያላችሁ ሰውን፣ ዘርን፣ ቀለምን፣ ሃይማኖትን ሳትለዩ አንበሳ እየመጣ ነው። በነገራችን ላይ ማን እንደላከዋለ ቤተሰቦች በጣም እናመሰግናለን። ሁላችሁም እንወዳቸዋለን። እኛ ዘረኝነት የለብንም። ድሬ የምታውቁት ነው። እኔንም ታውቁኛላችሁ። አይ ዶንት ሃቭ ኤኒ ፕሮብለም፣ አም ናት ሬሲስት። ስለዚህ ማንም ሰው መጥቶ መረዳት ይችላል። በእኔ ሚዲያ ላይ 702,000 ኮይን እየገባ ነው። እቅዳችን 100,000 ነበር። ሰቨን ታይምስ ጊዜያችን ወስዶ በጣም አበሻ የበላይነቱን ሄለን ይዘዋለች። አበሻ ይዞታል። እንዲሁም ነባ ዙዙ ሻገር አዲስ አስቆጥቆይ አንድ ስልክ አለኝ። ጃዶና ሻገር እየተነጋገሩ ይገኛሉ። ጎ አሄድ ጋይስ አበሻ ዩኒት ነገር እያሉ ኮይንስ አውር ጎል ኢዝ 1 ሚሊዮን ኮይንስ ምን ትሰራለን? ጊዜ ዜና ምናምን ፋናል አምሮት ላይ ቢሆን ጊዜ በእርግጠኝነት አንድ አዝማሪ ቢወጣ ትሄዳለ። ቶረበል ስትዚ ጋይስ ቴሌቪዥንቱን እያሳየ ብቻ ቢረዳን ያለ እነዚህ ሰዎች ፎቶቸውን ደብቀው ማንነታቸውን እዚህ ላይ ሳይጋለጡ ነው እየሰጡ ያሉት። ቀላል አይደለም። አንድ አንበሳ ማለት $400 ነው አባቴ። ለሞጣ ቀራኒ ዋንዴ ለሞጣ ሞጣ ሞጣ እኛ ምን ወደው ነው። እኔ ለሞጣ ስሞጣ ሊቁ ገብረሃና ብያለሁ። ስሙን ከዛሬ ጀምሮ ሊቁ ገብረሃና ይመቻችሁ። የሸገር የፊንፊኔ አዲስ አበባ የሸገር ልጆች ፊንፊኔ ባላሰባ ሸገር አይሮን ኬሪላ ይመች ማይ ፍሬንድ ተንቀሳቀስ። እጅ ያለ ትወዛወዝ ተንቀሳቀስ። ትንሽ ነው የቀረው። መቀመጫ ያለ ሁኒቱ ኒትበይ መቀመጫም ያዶ መጥቶላል። ያዶ ያዶ እንደ ሄለን ማይኖር ነገር እያለ ነው ያዶ ያዶ የሆነ ነገር ሊያስጮ ነው። ሞጣ እየጠጣ አባቴ፣ ይህ ማይልም ትንሽ። እስኪ ሄለን በእናትሽ እስኪ መስኮት ሽከፈት አርጊ ለፒፕሉ ተወሰነቶቻችን። ልጆቹ ጋር ነው የምትሰጡት? ልጆቹ ጋር ልጆቹ ጋር ጊፍቱን ያውቃል። አዲስ የሚመጡ አሉ። አዲስ የሚመጡትን ነው አዎ፣ እሱን ታስረዳለ። 736,000 ደርሰናል። ሄለን ቪዲዮ ሽጥፈች ልናመሰግንሽ ተኝታለች። ሞጣ ብቻ ሞጣ በጣም ናፈቀኝ። ጓደኞች ካላችሁ እኔማ ሚስቴ ነሽ ሞጣ። ያው እንግዲህ ሚዜ ይሆናል ብዬ ልኬ በጎን በፍቅር አማለለሽ አይደል?
And that video on my guy mentioning Shimotari. No, no, ምንም ችግር የለውም ማማ ይመጣል ነው ታውቃለህ ያኔ መሰለሞ እንዳላ ብቻው እንተኝቷል አይ ሞታል ነው ሰናቦና ምኑ ሰናደላ አድለው አንተንዴ ባጓኑ መስጠል ለይሾ በትልቁ አርገል ልጆችን ሰው እንዲሰጣቸው ሰናሞና ምኑ ሰናደላ አድለው አንተንዴ ባጓኑ መስጠል ለይሽ ነው ዛሬ ቪዲዮ ልትፈጥ አወዛውዙት እንዳለ እንደ ሰርግ አስመስሉት ከስከስከምባሁ ከታች ተነጋገሩ ደረቅ ታቢያ ዘፈናን ዘፍነን ስማ